ወለድንትስዋ ሁለትንም አንሳቸው በዚህ ህዝበት ስጋ የወሰለውጣ በዚህ ስዋስ የተቀዳ ወይም የከበረ ደሚው ለሁላችን ያደረገ ለልብናችን ለላችን ፈውስ ሲወጥን አምላካችን ክርስቶስ አንተ የሁላችን ንጉሥና ከፍ ያለ ምስጋና ስግደትን ክብር ላንተ እናቀርባለን። ቸር ከሚሆን ከሰማ አባት ጋር ከአንተ ጋር ከሚተካከል አዳይ ከሆነ ከመንበቱ ብስጋ ዛሬ ዘወትር ለዘላለም አባቶቻችን የሐዋርያት ትእዛዝ ነው። ሰው በልቡና ቅንና በቀል ቅናትና ጸብ ለባልንጀራው ለማንም ላይ